ሄቨን መላኩ ባላላሁኝ የአዲስ አበባ የአዲስ ኪዳን ካህናት ቤተክርስቲያን አባል ነኝ። እንዲሁም ደግሞ ለመልካም ወጣት ማዕከል ግንባታ አብሮ ሰራተኞችንና ቅዱሳንን በማስተባበር አገለግላለሁኝ። ወደ አዲስ ኪዳን ካህናት ቤተክርስቲያን ወደ አዲስ አበባ የመጣሁበት አጋጣሚ በ2011 ጥቅምት ወር ላይ ነው አድረሰው ማስተውሳለሁኝ እና እንደተከፈተ አካባቢ ነበር። በእርግጥ ከዛ በፊት ከ2009 ጀምሮ ከዛ በፊት የማርሲል ቴሌቪዥን ተጀምሮ ስለነበረ የቴሌቪዥን መስኮቱን በመጠቀም በሚተላለፉ መንፈሳዊ መልእክቶች፣ ትምህርቶች እንዲሁም የተለያዩ ፕሮግራሞች በደንብ መለከት ነበርና በደንብ መሰረታዊ የሆኑ እውቀቶችን በማግኘት የክርስትና ህይወቴ ላይ አሻራ በደንብ ከጣሉ የትምህርቶች እና የይዘቶች አይነቶች በማርሲል ቴሌቪዥን የሚተላለፉት ነበሩና ከዛን ጊዜ ጀምሬ ማርሲል ቴሌቪዥንን መከታተላለሁኝና የአገልጋይ ዮናታን አክሊሉንም ትምህርቶች በመከታተል ራሴ ላይ ሰራ ነበር። እንደ አጋጣሚዎች ሆኖ ከዛ በፊት ከ2011 በፊት አገልጋይ ዮናታን አክሊሉ ሲያገለግል የተካፈልኩባቸው ፕሮግራሞች አልነበሩ። ነገር ግን 2009 ላይ የተካሄደው የመልካም ወጣት ስልጠና በቴሌቪዥን በታየ ጊዜ በጣም ከተነካውባቸውና በቃ ለራሴ ጌታ ቢፈቅድ ብንኖር ወደፊት አገልጋይ ዮናታን እንዲሁም ደግሞ የአዲስ ኪዳን ካህናት ቤተክርስቲያን ወደ አዲስ አበባ ስትመጣ ራሴን እንደምጋብዝ እዛ እንደምሄድ አስብ ነበርና ጌታ ረድቶኝ 2011 ላይ ሄድኩኝ ማለት ነው። እና ማልረሳው የመጀመሪያ የሄድኩ ቀን 10 ሰዓት አካባቢ መስለኛል የደረስኩት። አዳራሹ ግጥም ብሎ ሞልቷል። ውጭም የነበረው ሰው በቃ ተጥለቅልቋል ውጭው ራሱና የመግባትንም እድል አላገኘውም። ግን ሄጄ ብካፈል ብዬ ለራሴ አስብ ስለነበረ ውጭ ቆሜ ሲደክመኝ ድንጋይ ላይ ቁጭ ብዬ ተምሬ ነበር ወደ ቤት ሄድኩትኝና ጌታ ደግሞ እድልም በርም ብዙ ነገሮችን ሰጥቶኝ አሁን በቤቱ ገብቼ እያገለገልኩ እገኛለሁ ከቅዱሳን ጋር። እና የመጣውበት አጋጣሚ ይሄንን ይመስላል። ሲቀጥል አገልጋይ ዮናታን አክሊሉ ካስተማረን ትምህርቶች ለመጥቀስ ያህል ይሄ በጣም ከባድ ነው ማለት የአዲስ አበባ ምእመን ሆነክ የአዲስ ኪዳን ካህን ቤተክርስቲያን አባል ሆነክ ቸርች ገብተክ ሳትጠቀም የምትወጣበት አጋጣሚ የለም። ሁልጊዜም ቸርች ከሄድኩኝ የሆነ ነገር ተሞርዶ ተስተካክዬ ነው እና ወደ ቤት መሄደው። ሁሉም ትምህርቶች በእኔ ላይ ትልቅ አስተዋጽኦ አላቸው። ግን ለመጥቀስና ሁልጊዜ ለራሴ ማሰላሰለው ሁልጊዜ ማስታውሰው ስለ ጸሎት ያስተማረን ትምህርት መቼም አልረሳውም። ሁልጊዜ ጠዋት ስነሳ ለራሴ ማስታውሰው ነገር ነው። እንዲሁም ዮኒ ሲያስተምር ምን አለ፣ በህይወት አቅጣጫ በየትኛውም አቅጣጫ ሰክሰስፉል ወይም ስኬታማ ለመሆን ከእግዚአብሔር ጋር ያላችሁ ግንኙነት ወሳኝ ነው ይላል እና ይሄን ነገር ለራሴ ሁልጊዜ አስታውሰዋለሁኝ። ደግሞ ሲቀጥል ጸሎት በባህሪው ከአባት ጋር ወይም ከእግዚአብሔር ጋር ኮሚኒኬት የምታደርግበት መንገድ ነው። እንዲሁም ምን አለን ሲያስተምረን፣ ተራራ ላይ ከቆመ ሰው ይልቅ አለ የተንበረከከ ሩቅ ያያል ብሏል እና መነጽሬን የህይወት መነጽሬን እንዳስተካክል ያደረገኝ ትምህርት ነው። ስለ ጸሎት ብዙ አስተምሮናል እና ማልረሳቸውን ነገሮች ለመጥቀስ ያህል ጸሎት በባህሪው እንዳልኩ ከአባት ጋር ኮሚኒኬት የምታደርግበት መሳሪያ ነው። ጸሎት ደግሞ ስትጸልይ በልብክ ንጹህ ሆኖ በፍቅር በትህትና እንደምትሰማ አምነክ እንደዛ እንድትጸልይ ነው ሲያስተምረን የነበረው እና እነዚህ ነገሮችን በጠቅላላ በህይወቴ አምጥቼ ለመኖር እንድኖር አድርገውኛል። ክርስትና በባህሪው ደግሞ ከእውቀት ያለፈ በኑሮና በድርጊት የሚገለጽ የላይፍ ስታይል ነው እና ያወቅኩትን እውቀት ወደ ተግባር እንዴት አምጥቼ መኖር እንደምችል ዮኒ ካስተማራቸው ትምህርቶች ውስጥ ጸሎት በተለይ በህይወቴ ላይ በጣም ትልቅ አስተዋጽኦ አድርጎልኛል እና ስለ ጸሎት ሳስብ ብዙ ጊዜ በባህሪያችን ሰዎች የምንጸልየው የሆነ ነገር ሲያጋጥመን ወይ የሆነ ነገር ስንሆን ነው። ነገር ግን ዮኒ ሲያስተምረን ክርስቲያን መጸለይ ያለበት አለ በሰላሙ ጊዜ ነው ብሎ አስተምሮናል እና ይሄ ነገር በቃ ሁልጊዜ ጠዋት ስነሳ ለራሴ ማስታውሰው ነገር ይሄን ነው። ድንቅና ታምራት በረከት ፈልገን አይደለም መጸለይ ያለብን፣ እነሱ የጸሎታችን ውጤት እንጂ መንስኤዎች እንዳልሆኑ ምክንያቶች እንዳልሆኑ ሲያስተምረን ነበርና ይሄ ነገር በእኔ ላይ በጣም አስተዋጽኦ አድርጓል እና ስለ ጸለይኩ ብቻ እውነት ነው በእርግጥ እሰማለሁ። ነገር ግን መልሴ ሊዘገይ ይችላል። ሰምታይምስ አንዳንዴ ደግሞ መልስም ላይኖረኝ ይችላል እና ይሄ ነገር የሚያደርግበት እግዚአብሔር የራሱን ሉዓላዊነት ወይም ደግሞ ፈቃዱን ነው የሚገልጽብን። ጸሎት የእግዚአብሔርን ፍቃድ መግለጫ እንጂ የእኔ ፍላጎት ማሟያ እንዳልሆነ ተምሬበታለሁኝ። ጸልዬ ደግሞ ማልቀበልባቸው ብዙ ምክንያቶች አሉ። ለምሳሌ
ማቹሪቲው ካለልኝ ለጸለይኩት ጸሎት ማቹሪቲ ካለልኝ እንደማልቀበል አሁን ላይ ገብቶኛል። የጸለይኩት ጸሎት ወይም ደግሞ ጸሎቴ የእግዚአብሔርን የጠየኩት ጸሎት እኔ ከእግዚአብሔር የሚያረቀኝ ከሆነ ወይም ደግሞ ለኔ ማይሆነኝ እኔን ማይመጥን ጸሎት ከሆነ እንደማልቀበል ተረድቻለሁኝና ጸሎት በጣም ከነኩኝ ትምህርቶች አንዱ ነው። ሲቀጥል ዮኒ ደግሞ ካስተማረን ትምህርቶች ባለፈ እየኖረ ደግሞ ያስተማረኝ ብዙ ትምህርቶች አሉ። ዮኒ በቃ አገልጋይ ዮናታን ሲኖር ኑሮ በራሱ ለኔ ትምህርት ቤት ነው። እግዚአብሔር ላይ ያለው መታመን እኔ ተምሬ ማልጨርሰው ትምህርት ነው። እግዚአብሔር ላይ ባለው እምነት የሚሰራቸውን ነገሮች ሳይ በቃ ሲያገለግለን ሳይ እያንዳንዱ የሚገባባቸው ብዙ ፕሮጀክቶችን ስመለከት እንደ ሰው ስታስበው በጣም ከባድ ነው። ግን እግዚአብሔር ላይ የታመነ በእግዚአብሔር ላይ እምነት ያለው ሰው ግን የሚሰራው ስራ ማሳያ ነው እና በእግዚአብሔር ላይ ያለው እምነት ለእኔ ትምህርት ቤት ነው። ሲቀጥል ደግሞ ይቅርታ ላይ ያለው አስተሳሰብ፣ ይቅርታ ላይ ያለው ልበሰፊነት ለይቅርታ ራሴን እንዳደርግ ለይቅርታ እንዳነሳሳ ምን አይነት መጽሐፍ ቅዱሳዊ የሆነ ነገር ከህይወቱ ተምሬበታለሁ። እንዲሁም አንዳንዴ መድረክ ላይ ሲያስተምረን ምን ይላል? አንዳንዴ በቃ ያጋጥማል፣ ክፍተቶች ያጋጥማሉ፣ ሰዎች አለመግባባት ሊፈጠር ይችላል እና ለእኔ አትደረቡ፣ ለእኔ ተደርባችሁ ምንም ነገር አታድርጉ። እኔ ከዛ ሰው ጋር ያለንን ልዩነት መቼ አስተካክዬ እንደምቀጥል አታቁም። ይሄ ልበሰፊነቱን፣ ይቅርታውን፣ ትግስቱን ነው የሚያሳየው እና ይቅርታን በህይወቱ በጣም ተምሬበታለሁ። እና የመጨረሻው ለጋስ ነው ዮኒ ማለት መስጠትን መቆረስን ከህይወቱ ተምሬያለሁ። ኖሮክ ብቻ አይደለም መቆረስ ያለብክ፣ ህይወትክ የሚቆረስ ሲሆን በቃ እግዚአብሔር ደግሞ የሚፈልገውን ነገር በአንተ ይሰራል። ክርስትና ህይወት የመሙላት ህይወት ሳይሆን የመቆረስ የማካፈል ህይወት ነው እና ይሄን ነገር በጣም ተምሬያለሁ ከዮኒ። ሲቀጥል ዮኒ ዝግጁ ነው ማለት ዝግጁ ነው ስልክ ሲያስተምረን ምን ይላል? ዳምቤል የሚያነሳ ሰው ጡንቻ እንደሚያወጣ ሁላ የሚሮጥ ሰው ሯጭ እንደሚሆነው መጽሐፍ ቅዱስን የያዘ ሰው ደግሞ አፉ ሲከፈት ምን አይነት ቃል እንደሚወጣ እናውቃለን። ሁሌም ዮኒ አስተምሮኝ ስበርድ አዲስ እውቀት ነው ገብቼ የሚሄደው እና ይሄ ነገር ከህይወቱ የተማርኩት ነው። ከትምህርቶቹ ባለፈ በህይወቱ እነዚህ ነገሮች ተምር ያለሁኝ። በመጀመሪያ ማመስገን የምፈልገው ይህንን እድል የሰጠኝን እግዚአብሔርን ነው እና ከቅዱሳን ጋር ህብረት ውስጥ ገብቶ በቤተ ክርስቲያን ውስጥ ማገልገል በራሱ ትልቅ በረከትና እድል ነው እና እግዚአብሔርን ማመስገን እፈልጋለሁ። ሲቀጥል ደግሞ የቤተ ክርስቲያን መሪን አገልጋይ ዮናታን አክሊሉን ላመሰግን እወዳለሁኝ እንደዚህ እድልን ሰጥቶኝ። በእርግጥ እድልን፣ ጊዜን፣ ስፍራንና እውቀትን የሚሰጥ እግዚአብሔር ነው። ይህንንም እድል ደግሞ በዮናታን አክሊሉ አግኝቼዋለሁኝ እኔ እና በጣም ዮኒን ማመስገን እፈልጋለሁኝ። እረኛ ለመንጋዎቹ ምሳሌ የሚሆን የሚቆምላቸው ነው። ያለሱ መንጋዎቹ ባዶ ናቸው እና እኔም በህይወቴ በትርም ምርኩዝም የሆነ መሪ አግኝቻለሁኝ። በትርም ምርኩዝም ስልክ በትምህርቶቹ እያስተካከለኝ፣ በምክሮቹ ስትጠፋ እየፈለገክ፣ በብዙ ነገሩ ምርኩዝም በትርም የሆነ መሪ አግኝቻለሁ እና በጣም ላመሰግን ወዳለሁ። ሲቀጥል ደግሞ ውድ ባለቤቱን ዶይን ማመስገን እፈልጋለሁኝ። ምሳሌ 31 ላይ ያለችዋ ሴት ብርታትና ከበሬታ መለያዋ ልብሷ የሆነችውን ሴት ሁሌ ታስታውሰኛለች። ሳያትኝ ዲማንድ አድርገከው ሳይሆን ያን ነገር የምታገኘው ማንነትክ ስለሆነ ነው በመጽሐፍ ቅዱስ የሚገልጸው። እዛ ላይ ያለችው ሴትና ትጋቷ፣ ትዳሯ፣ ኢቭን ትዳሯ ለእኔ ትምህርት ቤት ነው እና እሷ እየኖረች ነው፣ እኔ ግን እየተማርኩኝ ነው እና በብዙ ነገር ስትቀርባቸው የሚያሳዩክ ብዙ ነገሮቹ ያስተምራሉ እና ለእኔ ጥሩ የሆነ እህት፣ እናት፣ ትምህርት የሆነች ሴት ናት እና እሷንም እንደዚሁ ማመስገን እፈልጋለሁኝ። ሲቀጥል በመጨረሻ በቤተ ክርስቲያን ያሉ አብሮኝ የሚያገለግሉ የዲፓርትመንት ወይም የዘርፍ መሪዎች፣ አስተዳደር፣ በስራችንም ያሉ አብሮን የሚያገለግሉትን ሁሉንም ማመስገን እፈልጋለሁኝ እና ጌታ ሲባርክክ ሰውን ነው የሚሰጥክ። ለእኔ ሰውን ጥሩ የሆኑ ወንድምና እህቶችን አግኝቼበታለሁኝ እና ሳላመሰግን ማለፍ አልፈልግም እና ሁሉንም አብሬያቸውም ስለማገለግል ደስተኛ ነኝ። ስላሳዩኝ ፍቅርም ስላሳዩኝ መከባበርም መሰማመት ስለሁሉ ነገር ላመሰግን እወዳለሁኝ። በተጨማሪም አገልግሎት ሳገለግል ከጎን የሆናችሁ የረዳችሁኝ የተረዳችሁኝ ክፍተቴን የሞላችሁልኝ በቸርች ውስጥም ይሆናል አብሬ በማገለግላቸው ዲፓርትመንቶች ውስጥም ሊሆን ይችላል እንዲሁም በቤተሰብም ክፍተቴን እየሞላችሁ ድካሜን እየሸፈናችሁ የእግዚአብሔርን ቤት እንዳገለግል ስለረዳችሁኝ ከልብ አመሰግናለሁኝ።